አማርኛ ቋንቋችንን እንዴት በቀላሉ መጻፍ እንችላለን? አብዛኞቻችን አማርኛን ለመጻፍ ወይም ደግሞ ፊደላቻችንን ለመጻፍ ብዙ ሶፍትዌሮችን እናወርዳለን ወይ ኪቦርድን እንጠቀማለን ወይ ኮምፒውተራችን ላይ ደግሞ ከሆነን ግዕዝን እንጠቀማለን። ይሄ ሁሉ በጣም ረጅም ነው። እስኪ በቀላሉ በአንድ ነገር እንዴት መጻፍ እንደምንችል አሳያችሁ። ለዚህ ነገር የሚያስፈልጋችሁ ምንም ሶፍትዌር ምንም ነገር አይደለም። ኮምፒውተራችሁ ላይም ስልካችሁ ላይም ሆናችሁ መጠቀም ትችሉት ነገር ነው። ግን አንድ ነገር ብቻ ያስፈልጋችኋል። ያ ነገር ምንድነው? ኢንተርኔት ኮኔክሽን ብቻ። ስለዚህ በዚህ በቀላሉ ኢንተርኔት ኮኔክሽን ምንም ዳታ በማይበላባችሁ በቀላሉ የምትጠቀሙትን የምትፈልጉትን ፊደል መጻፍ ትችላላችሁ ማለት ነው። ስለዚህ እስቲ ቀጥታ ከስልኬ ላይ ላሳያችሁ። ጎግል ላይ ሄዱ። በኢንተርኔት መጠቀሚያችሁ ለምሳሌ ክሮም መጠቀም ስክሪን ላይ እንደምታዩት ከዛ ጎግል ላይ በቀላሉ ምን ማድረግ ትችላላችሁ? አማሪክ ኦንላይን ብላችሁ መፈለግ ትችላላችሁ። ስለዚህ አማሪክ ኦንላይን ስትሉት የመጀመሪያ ምርጫችን አይታችሁት ከሆነ ምን ይሆናል? ሌክሲሎጎስ የምንለው ዌብሳይት አለ። ይሄ ሌክሲሎጎስ ምንድነው? በቀላሉ አማርኛ መጠቀም እንድንችል የሚያስደርገን ፊቸር አለው ማለት ነው። እንደሞት ከማለው ልክ ስክሪን ላይ አሁን እንደምታዩት ኤቭሪቲንግ ቀላል አርግቶላችሁ እኛ የምንጠቀምበት አማርኛ እያንዳንዷ ፊደላትን ፊት ለፊት ያሳያችኋል ማለት ነው። ይሄ ማለት ምንድነው? ምንም አይነት ኪቦርድ አትነኩም። አማርኛ በእንግሊዘኛ ወይም ደግሞ ይሄ አማርኛ ለምሳሌ ሃን ለመጻፍ HA ላይክ ያንዳንዱ አማርኛ ፊደሎቻችን በእንግሊዘኛ መጻፍ ማትችሉበት አይነት ቢሆንም ምን ማድረግ ትችላላችሁ ማለት ነው። በቀላሉ ያንዳንዷን ፊደላት እንደምታዩት ለምሳሌ ሃን ለመጻፍ HA ከመንካት በቀላሉ ምን ማድረግ እንችላለን? ሃን መንካት እንችላለን። ስለዚህ ሃን ስንነካት ስክሪን ላይ እንደምታዩት ምን ይሆናል ማለት ነው? ሃን ይጽፍልኛል ማለት ነው። ስለዚህ በጣም ቀላል ነው። ስለዚህ ይሄን ጽፋችሁ ከጨረሳችሁ በኋላ በቀላሉ እዚች ጋር ስክሪን ላይ እንደምታዩት ኮፒ የሚል ፊቸር አለው። ስለዚህ ያን ነገር ኮፒ ታደርጉታላችሁ ማለት ነው። ስለዚህ ኮፒ ካረጋችሁት በኋላ መላክ ለምትፈልጉት መጠቀም ለምትፈልጉት ጉዳይ ሄዳችሁ ማስቀመጥ ትችላላችሁ ማለት ነው። ለምሳሌ ሃን ኮፒ አርግቻታለሁ የሆነ ሰው ጋር ልልከው ነው እንበል። ሜሴጅ ላይ ልሄድና ልላከው ለምሳሌ። ስለዚህ ሜሴጅ ላይ ከሄዳችሁ በኋላ ምን ታረጉታላችሁ? ፔስት አረጉታላችሁ ማለት ነው። ለምታዩት በቀላሉ አማርኛን ምንም ሳይቸግረን መጠቀም እንችላለን ማለት ነው። እንዴት በቀላሉ አማርኛን እንደምትጽፉና እንደምትጠቀሙበት ይጀላችሁ ቀርቤ ነበር። በነገራችን ላይ ጎግል ላይ ሄዳችሁም ሳትፈልጉ በቀላሉ ለሌክሲሎጎስን መጠቀም እንድትችሉ ታች ዲስክሪፕሽን ላይ አስቀምጬላችኋለሁ። እስካሁን የቆየሁት አብሬያችሁ ብርሃን ነበርኩኝ ከ7 ቴክ። ከዚህ የተሻለ አማርኛ መጠቀም የሚያስችልበት መንገድም ካለ ኮሜንት በማድረግ ሰው እንዲጠቀምና ሰው እንዲያቀው ማድረግ ትችላላችሁ። እኔም እንዳቀው ማድረግ ትችላላችሁ። ቪዲዮ ከተመቻችሁ ላይክ ማድረግ ትችላላችሁ። ባይ።